ጠንጋራ አይን የሚሆንባቸው ሰዎች የዚህ ነርቭ ችግር ወይም ደግሞ ይሄ ነርቭ የሚቆጣጠረው ጡንቻ ችግር ሲገጥም ነው ማለት ነው። 12ቱንም ክራኒያል ነርቮች እንዴት በቀላሉ ስዕላዊ በሆነ መልኩ እንዴት ሚሞራይዝ ማድረግ እንደሚችሉ አንድ በጣም ምርጥ ትሪክ አሳያችኋለሁ። ሰላም፣ እንዴት ናችሁ ውድ የቻናል ቤተሰቦች? ዛሬ ስለ 12ቱ ክራኒያል ነርቭስ ስማቸውንና ዋና ዋና ተግባራቸውን ባጭሩ እናያለን ማለት ነው። እኔ ዘላለም እባላለሁ፣ የአናቶሚ አስተማሪ ነኝ። ሰብስክራይብ ያላደረጋችሁ ለቻናል አዲስ የሆናችሁ ቤተሰብ ሁኑ። ስለ ክራኒያል ነርቭስ በምናወራበት ሰዓት ከቃሉ ከተርሞ ስንነሳ ክራኒያል ነርቭስ ክራኒየም ማለት ጭንቅላታችንን ወይም ከአንገት በላይ ያለው የአጥንታችን ክፍል ክራኒየም ይባላል። ስለዚህ ቀጥታ ከጭንቅላታችን ተነስተው ይህንን ክራኒያል አጥንቱን እየበሱ የሚያልፉ ነርቮች ክራኒያል ነርቭስ ይባላሉ። 12 ናቸው፣ ፔርድ ናቸው፣ በግራና በቀኝ ያሉ ናቸው። እነዚህ 12ቱ ክራኒያል ነርቮች ከየት ይነሳሉ፣ ወደ የት ይሄዳሉና ዋና ስራቸው ምን ይመስላል የሚለውን እናያለን። ሶ ሲምፕሊ በቀላሉ እነዚህ ክራኒያል ነርቭስ ከብሬን ነው የሚነሱት። ቀጥታ ከብሬን ወይም ከብሬን ስቲም ከሚባለው ፓርቲ ይነሳሉ። ከዛ ከአንገት በላይ ያለውን የሰውነታችን ክፍል የሚቆጣጠሩ ናቸው። ነገር ግን የተወሰኑ ነርቮች ከአንገት ወደታች አልፈውም ልብ፣ ሳምባ፣ አንጀት ድረስ የሚወርዱ ነርቮች አሉ፣ እናያቸዋለን። ሶ ስለ ነርቭ በምናይበት ሰዓት እንግዲህ ነርቭ ሴንሰሪና ሞተር ፓርቶች አሉት። ሁሌም ሴንሰሪ ማለት ከውጭኛው ኤንቫይሮመንት መልእክትን ወደ ጭንቅላት የሚወስዱ ሲሆኑ እነሱ ሴንሰሪ ኢምፐልስ ወይም አፈረንት ኒውሮንስ ይባላሉ። ዘን ምላሽ ደግሞ ከጭንቅላታችን ወደ የትኛውም የሰውነታችን ክፍል ምላሽ የሚሰጡ የነርቭ መስመሮች ደግሞ ሞተር ነርቭስ ኦር ሞተር ኒውሮንስ፣ ሌላ ስማቸው ደግሞ ኢፈረንት ኒውሮንስ ይባላሉ ማለት ነው። ሶ ስለ 12ቱን ክራኒያል ነርቮች አንድ በአንድ ለማየት የመጀመሪያው ክራኒያል ነርቭ ኦሊፋክቶሪ ነርቭ ይባላል። ኦሊፋክቶሪ ኦሊፌክሽን ማለት ይሄ ለማሽተት ካፍንጫችን ላይ የጣራው ክፍል የሚገኝ የነርቭ አይነት ነው። ኦሊፋክቶሪ ነርቭ የመጀመሪያው ክራኒያል ነርቭ ነው። ኢት ኢዝ ሪስፖንሲብል ፎር ሴንሴሽን ኦፍ ስሜል ማለት ነው። ይሄ ሴንሰሪ ብቻ ነው፣ ስሜት ወደ ብሬን መውሰድ ነው። ሽታን እንድንለይ እንድናሽት የሚያደርገን የመጀመሪያው ክራኒያል ነርቭ ዊች ኢዝ ኮልድ ኦሊፋክቶሪ ነርቭ ይባላል። ካፍንጫችን ጣራ የሚገኝ ነው ነርቭ ኢንዲንጉ። ዘን ብሬናችን ላይ የሚነሳበት ፓርት ደግሞ ሰረብረም የመጀመሪያው ጭንቅላታችን ክፍል ላይ ፎር ብሬን ጋር የሚነሳ ነው ማለት ነው። ስለዚህ የመጀመሪያው ኦሊፋክቶሪ ነርቭ ይባላል። ሁለተኛው ኦፕቲክ ነርቭ ነው። ኦፕቲክ ነርቭ ፎር ቪዥን ነው። ይህም ሴንሴሽን ነው፣ ሴንሰሪ ነርቭ ነው። ይህም መልእክት ወደ ጭንቅላት መውሰድ ነው። የሚወስደው መልእክትም የእይታን ነው ማለት ነው፣ ቪዥን። ስለዚህ ሁለታችን አይናችን የምናየውን ነገር ወደ ጭንቅላታችን መልእክቱን የሚወስድልን ሁለተኛው ነርቭ ኦፕቲክ ነርቭ ይባላል። እነዚህ ሁለቱ ኦሊፋክቶሪና ኦፕቲክ ነርቭ የሚነሱት ከፎር ብሬን ወይም ደግሞ ከሰረብረም ነው ማለት ነው። ፊት ለፊት ካሉ ከጭንቅላታችን ክፍል የሚነሱ የክራኒያል ነርቭ ፓርቶች ናቸው ማለት ነው ሁለቱ። ሶስተኛው የክራኒያል ነርቭ ምን ይባላል? ኦኩሎሞተር ነርቭ ይባላል። ክራኒያል ነርቭ ስሪ ኦኩሎሞተር ነርቭ። ይሄ ዋና ስራው ሞተር ነው፣ ሞተር ፋንክሽን ነው ወይም ለሙቭመንት ነው። የአይናችን ቦል አይናችን እንድናንቀሳቀስ የሚያደርግልን ለምሳሌ የአይናችን ወደ ላይ ከፍ ልናደርግ እንችላለን። አይሊድ ኢልቬሽን፣ ፑፒልን ውስጥ ያለችውን ጥቁሯን ፓርት ኮንስትሪክትና ሪላክስ ለማድረግ፣ ሌንስ አኮሞዴሽን፣ አጠቃላይ የአይናችን እንቅስቃሴ የሚቆጣጠርልን ነርቭ ኦኩሎሞተር ነርቭ ይባላል ማለት ነው። ሶስተኛው ክራኒያል ነርቭ ነው እና ሞተር ፋንክሽን ብቻ ነው ያለው ማለት ነው። አራተኛው ትሮክሊያር ነርቭ ይባላል። ትሮክሊያር ይሄም ልክ እንደ ሶስተኛው እንደ ኦክሎ ሞተር ነርቭ ለአይን እንቅስቃሴ ነው የሚያገለግለን፣ አይ ሙቭመንት ማለት ነው። ለአይ ሙቭመንት ያገለግለናል። አንድ መስል ፎር ኤግዛምፕል ስፔሻሊ ለአይ ሙቭመንት ያገለግላል። ለምሳሌ ሱፔሪየር ኦብሊክ መስል የሚባለው አይናችንን ሙቭ ለማድረግ ነው እና ሞተር ፋንክሽን ነው ማለት ነው ትሮክሊያር ነርቭ። ስለዚህ እነዚህ ሁለቱ ደግሞ ኦክሎሞተር ነርቭ እና ትሮክሊያር ነርቭ የሚባሉት የሚነሱት ሚድ ብሬን ጋር ነው ማለት ነው። ሚድ ብሬን የጭንቅላታችን ክፍል ጋር የሚነሱ ክራኒያል ነርቮች ናቸው ማለት ነው። ወደ አምስተኛው ስንሄድ ትራይጀሚናል ነርቭ ይባላል። ትራይጀሚናል ትራይ የሚለው ያው ሶስት ብራንቾች ስላሉት ነው። ይህ ብዙ ፋንክሽኖች ነው ያሉት ፊታችን ላይ። ትራይጀሚናል ነርቭ አንደኛ ሁለት ኮምፖነንት አለው፣ ሴንሰሪም ሞተርም ማለት ነው። ሴንሰሪ ኮምፖነንቶችን በምናይበት ሰዓት የመጀመሪያው ፌሻል ሴንሴሽን ነው። ፊታችን ላይ የትኛውም አይነት ህመም የሆነ ነገር ቢቆነጥጠን ቢወጋን ፊታችን ላይ ያለን ህመም ፊል ለማድረግ የሚያገለግል ነው ትራይጀሚናል ሴንሴሽን ወይም ደግሞ ፌሻል ሴንሴሽን የሚባለው ማለት ነው። ሁለተኛው ደግሞ የምላሳችን የፊት ለፊቱን ሁለት ሶስተኛውን ፓርት እሱንም ሴንሴሽን ቴስት አይደለም ጣዕም ሳይሆን ሴንሴሽን ህመም ቢኖር ፊል እንድናደረግ የሚያደረገን ነው። ይሄ ሴንሰሪ ፓርቱ ነው። ሞተር ፓርቱ ደግሞ ትራይጀሚናል ነርቭ ማስቲኬሽን ለማስቲኬሽን የሚያገለግሉ መስልስ ኦፍ ማስቲኬሽን። ሞተር ፓርቱ የሚያገለግል ደግሞ መስልስ ኦፍ ማስቲኬሽን ነው። ለማኘክ ለማላመጥ የምንጠቀምባቸውን ለመብላት ሊሆን ይችላል ለመንከስ
ለማኘክ የሚያገለግሉ ጡንቻዎችን የሚቆጣጠርልን ይሄ ትራይጀሚናል ነርቭ ነው ማለት ነው። የሚነሳው ከፖንስ ከተባለው ብሬን ስቲም ነው። ፖንስ ማለት ነው ብሬን ስቲም ሶስት ፓርቶች አሉ አይደል? ሚድ ብሬን፣ ፖንስ እና ሚድ ሎብ ሎንጋታ። አብዛኛው ኦልሞስት ከ11ዱ 9ኙ ክራኒያል ነርቮች የሚነሱ ከዚህ ከብሬን ስቲም ነው። ስለዚህ ከፖንስ ይነሳል ማለት ነው ትራይጀሚናል ነርቭ። አምስተኛው ነው። ስድስተኛው አብዱሰንስ ነርቭ ይባላል። አብዱሰንስ ነርቭ ይሄም የሚያገለግለው ለአይ ሙቭመንት ነው፣ ሞተር ፋንክሽን ነው፣ ለእንቅስቃሴ ብቻ ነው። ሞተር ፋንክሽን እስካሁን ካየናቸው ሴንሰሪ እና ሞተር ሁለቱም ያለው ትራይጀሚናል ነርቭ ነው። አብዱሰንስ ስድስተኛው ደግሞ ሞተር ብቻ ነው ማለት ነው። ፎር አይ ሙቭመንት፣ በተለይ ወደ አይናችን እንደዚህ ወደ ጎሪጥ ወደ ጎን ለማየት ላተራል ሙቭመንት ለማድረግ ላተራል ሬክተስ መስልን የሚባለውን ኮንትሮል የሚያደርግልን ይሄ ስድስተኛው የክራኒያል ነርቭ ነው ማለት ነው። እና አንዳንድ ሰዎች የዚኛው ነርቭ ጉዳት ሲኖር በላተራል በኩል በዳር ስለሚገኝ በቀላሉ ሊጎዳ ስለሚችል ይሄ ሾርናና አይነት ጠንጋራ አይን የሚሆንባቸው ሰዎች የዚህ ነርቭ ችግር ወይም ደግሞ ይሄ ነርቭ የሚቆጣጠረው ጡንቻ ችግር ሲገጥም ነው ማለት ነው። ስለዚህ ስድስተኛው አብዱሰንስ ነርቭ ይባላል። ሞተር ፋንክሽን ያለው ለአይ ሙቭመንት ነው። ሰባተኛው ፌሻል ነርቭ ይባላል። ፌሻል ነርቭ ይሄ ፌሻል ነርቭ እንደዚሁ ሁለት ፋንክሽን ያለው ሞተርም ነው ሴንሰሪም ማለት ነው። ሁለት ፋንክሽን አለው። ዋና ስራው ፌሻል ኤክስፕሬሽንስ ነው። ሞተር ፋንክሽኑ ፌሻል ኤክስፕሬሽንስ ማለት ፊታችንን ለማንቀሳቀስ ለመጥቀስ ሊሆን ይችላል፣ እያንዳንዳቸው የፊታችን እንቅስቃሴ ለማፏጨት ሊሆን ይችላል፣ ለማሽሟጠጥ፣ ምንም አይነት የፊታችን እንቅስቃሴ የፊታችን ጡንቻዎችን ኮንትሮል ያደርግልናል ማለት ነው። ሰባተኛው ክራኒያል ነርቭ ወይም ፌሻል ነርቭ የሚባለው። ሴንሰሪ ፋንክሽኑ ደግሞ የምላሳችን የፊት ለፊት የሁለት ሶስተኛውን ጣዕም ቴስት ቼክ እንድናደርግ ነው። ቴስት ኦን ዘ አንቴሪየር ቱ ሰርድ ኦፍ ታንግ። በነገራችን ላይ ምላሳችን የፊተኛው ሁለት ሶስተኛ ያንደ የኋለኛው አንድ ሶስተኛ ምናምን የሚባል ሁለት ፓርት ነው ያለው ምላሳችን። ለምን እንደዛ እንደሆነ እንግዲህ ኢምብሪዮሎጂ ምናምን ላይ ስንደርስ እናየዋለን። ከተለያየ ኦሪጂን መጥቶ ነው ምላስ አንድ ኦርጋን የሆነው እና ለዛ ነው አንድ ምላስ ሆኖ የተለያየ ነርቭ የተለያየ ቦታውን ኮንትሮል የሚያደርገው ማለት ነው። ስለዚህ ፌሻል ሰባተኛው ሴንሰሪ ፋንክሽኑ የምላስን የአንድ ሰው ይኸው የፊት ለፊት የሁለት ሶስተኛውን ጣዕም መለየት ነው። ቴስት ኦን ዘ አንቴሪየር ቱ ሰርድ ኦፍ ታንግ ማለት ነው። የስምንተኛው ክራኒያል ነርቭ ቬስቲቡሎ ኮክሊያር ነርቭ ይባላል። ቬስቲቡሎ ኮክሊያር ይሄም ፒውርሊ ሴንሰሪ ነርቭ ነው፣ ሴንሴሽን ነው። ለሂሪንግ እና ለባላንስ ቬስቲቡሎ የሚለው ባላንሲንግ ነው፣ ኮክሊያ ደግሞ ለሂሪንግ ማለት ነው። እና ይሄ ስምንተኛው ቬስቲቡሎ ኮክሊያር ነርቭ አንዳንዴ ኦዲቶሪ ነርቭ ተብሎም ይጠራል፣ ኦዲቶሪ ነርቭ። ነገር ግን ይሄ ሞር ለሂሪንግ ብቻ ስለሚሆን ቦዝ ነው ሚይዝ፣ ባላንስ እና ሂሪንግ። ቬስቲቡሎ ኮክሊያር ስምንተኛው ማለት ነው። ስለዚህ እስካሁን ያየናቸው እነዚህ ከአምስተኛው እስከ ስምንተኛው ያሉ ነርቮች ከፖንስ ነው የሚነሱት። ፖንስ ፓርት ኦፍ ሚድ ብሬን። ወደ ታች ያሉት ከ9ኛው እስከ 12ኛው አሁን የምናያቸው ደግሞ ከሚዱላ ኦብሎንጋታ የመጨረሻው የብሬን ክፍል፣ ከዛ ቀጥሎ ወደ ስፓይናል ኮርድ ነው የሚወርደው ማለት ነው። ስለዚህ 9ኛው የክራኒያል ነርቭ አይነት ግሎሶ ፋሪንጃል ይባላል። ግሎሶ ፋሪንጃል ተርሙ እንደሚያሳየን ሁለት ቦታ ነው የሚያረፈው። ግሎሶ ማለት ግሎሰስ ማለት ታንግ ወይም ምላስ ማለት ነው። ፋሪንጃል ወይም ፋይሪንክስ ማለት ደግሞ ይሄ ጉሮሯችን አካባቢ ያለው ስትራክቸር ማለት ነው፣ ምግብ የምንውጥበት አካባቢ። እና ይሄም ሴንሰሪ እና ሞተር ፋንክሽን አለው። ሁለት ፋንክሽን ያለው ካፋችን አካባቢ ያለውን ኦራል ሴንሴሽን ሊሆን ይችላል እሱን፣ ሌላ ደግሞ የምላሳችን የፖስቴሪየር አንድ ሶስተኛውን ሴንሴሽን ኮንትሮል ያደርጋል ማለት ነው። ግሎሶ ፋሪንጃል፣ ሞተር ደግሞ ፋይሪንክስ፣ ምግብ ለመዋጥ ስዋሎዊንግ መስልስ ፋሪንጃል መስሎችን ኮንትሮል ስለሚያደርግ ግሎሶ ፋሪንጃል ይባላል። ዘጠነኛው ክራኒያል ነርቭ ነው። ከሜዱላ ኦብሎንጋታ ይነሳል ማለት ነው። ስለዚህ ሁለት ኮምፖነንት አለው፣ ይሄ ሞተርም ሴንሰሪ። አስረኛው ቬገስ ነርቭ የሚባለው ነው። አስረኛው ቬገስ ከ12ቱም ክራኒያል ነርቮች ዘ ሎንገስት፣ እንዲሁም ማጅላን ይሉታል አንዳንድ የቅጽል ስሙ ማለት ነው። እና ይሄ ቬገስ ነርቭ ሁለት ፓርት አለው፣ ይሄም ሁለት ኮምፖነንት አለው፣ ሴንሰሪም ሞተርም ማለት ነው። ሴንሰሪ ያው ከጆሮችን አካባቢ ያለ የተወሰነ ቆዳ ላይሪንክስ፣ ፋይሪንክስ እና ወደ ታች እስከ አብዶመን ድረስ ያሉ ስሜቶች ሴንሴሽኖችን ሴንሴሽን ኢምፐልሶችን ወደ ብሬን ይወስዳል ማለት ነው። ይህ ሴንሰሪ ፓርቱ ነው። ሞተር ፓርቱ ደግሞ ምግብ ለመዋጥ፣ ስፒች ለመናገር፣ ካፍ እንደዚህ አይነት ፓርቶችን በሙሉ በውስጡ ይይዛል። እንዲሁም ደግሞ ፓራሲምፓቴቲክ ፋንክሽን ላይ ኢንቮልቭ ያደርጋል። ቬገስ ነርቭ ታች ድረስ ረስት ኤንድ ዳይጀስት የሚለው ጋር ኢንቮልቭ ያደርጋል ማለት ነው። ቬገስ ነርቭ ከአንገት በላይ ብቻ ሳይሆን ቀጥታ ይሄ ሳምባችን ጋር ልባችን እና እስከ ታችኛው የአንጀታችን ክፍል ድረስ ሄዶ መልእክቶችን እና ሴንሰሪ ና ሞተር ኢነርቭ ኢንዲንጎችን ይሸከማል ማለት ነው። እና ቬገስ ነርቭ ከ12ቱም ክራኒያል ነርቮች በጣም ትልቁ ነው። 11ኛው ክራኒያል ነርቭ አክሰሰሪ ክራኒያል ነርቭ ይባላል።
አክሰሰሪ ያው ሹልደር ኤሊቬሽን እና አንገታችን እንድናዞር ሄድ ተርኒንግ ለማድረግ ነው የሚያገለግለው አክሰሰሪ የሚባለው ነው። ሞተር ከሚድል ኦፍ ሎንጋታ ነው የሚነሳው። ነገር ግን ግማሽ ፓርት የተወሰነ የነርቭ ፓርቱ ደግሞ ከሰርቫይካል ፓርት ኦፍ ስፓይናል ኮርድ ከአንገታችን ላይ ካለው ከህብረ ሰረሰር ራሱ የሚመጡ ነርቮች አሉ ማለት ነው። እና ሌላ ቅጽል ስሙ እንደውም ስፓይናል አክሰሰሪ ነርቭ ይባላል። እንደ ኤክሴፕሽናል ይወሰዳል። አክሰሰሪ ነርቭ ከብሬን ብቻ ሳይሆን ከስፓይናል ኮርድም የሚመጡ የተወሰኑ የነርቭ ቅርንጫፎች አብረው ይቀላቀሉና ይሄኛውን 11ኛውን ክራኒያል ነርቭ ክሬት ያደርጋሉ ማለት ነው። እና ዋና ስራው ይሄ ያው ሞተር ነው። ሹልደር ኤሌቬሽን ሄድ ተርኒንግ የሚያገለግል ነው ማለት ነው። 11ኛው አክሰሰሪ ይባላል ማለት ነው። የመጨረሻው ክራኒያል ነርቭ ሃይፖግሎሳል ይባላል። ሃይፖግሎሳል እንግዲህ ሃይፖ ያው አንደር ማለት ነው። ግሎሳል ቅድም እንዳልኳችሁ ግሎሰስ ማለት ታንግ ማለት ነው። ያው የላቲን እና የግሪክ ወርዶች ናቸው። ላቲን ታንክ ወይም ግሎሰስ ይባላል ማለት ነው። ሃይፖግሎሳል የመጨረሻው 12ኛው ምላሳችን ለማንቀሳቀስ ነው። ፎር ታንግ ሙቭመንት ሞተር ኮምፖነንት ነው ያለው ማለት ነው። ከሜዱላ ኦብሎንጋታ ነው የሚነሳው። ይሄ ሜዱላ ኦብሎንጋታ ብቻ ነው የሚነሳው። ምላሳችን ለማውጣት ሊሆን ይችላል፣ ለማጠማዘዝ፣ ለመላስ፣ ለማኘክ፣ ኤቭሪቲንግ የትኛውም የጡንቻ የምላሳችን ጡንቻ የሚያንቀሳቀስልን ሃይፖግሎሳል ነርቭ ነው ማለት ነው። ስለዚህ ሲምፕሊ እነዚህ 12ቱ ክራኒያል ነርቮች ቀጥታ ከብሬን አብዛኞቹ እንዳልኳቸው ከሶስተኛው እስከ 12ኛው ያሉት ከብሬን ስቴም የሚባሉ ሚድ ብሬን፣ ፖንስ እና ሚድ ሎብ ሎንጋታ ማለት ነው። ከእነዚህ ከሶስቱ ይነሳሉ። የመጀመሪያዎቹ ኦሊፋክቶሪ እና ኦፕቲክ ነርቭ ግን የሚነሱት ከሰረብረም ወይም ከፎር ብሬን ነው፣ ፊትለፊት ካለው የብሬናችን ክፍል ጋር ነው ማለት ነው። እና ለዛ ነው ለምሳሌ አይናችን ኦፕቲክ ነርቭ የሚለውን ኢቭን አይናችን የብሬን ክፍል ነው ይባላል። ከጭንቅላታችን በጣም ቅርብ የሆነ አቀማመጥ ነው ያለው አይናችን ማለት ነው። 12ቱንም ክራኒያል ነርቮች እንዴት በቀላሉ ስዕላዊ በሆነ መልኩ እንዴት ሚሞራይዝ ማድረግ እንደሚችሉ አንድ በጣም ምርጥ ትሪክ አሳያችኋለሁ። ስለዚህ የመጀመሪያው ኦሊፋክቶሪ ነርቭ አንድ ቁጥር በአንድ ቁጥር በአፍንጫ እንመስለዋለን፣ ሴንተር ላይ እናደርገዋለን። ያው አፍንጫችን ጋር ስለሚገኝ ማለት ነው ኦሊፋክቶሪ ነርቭ። ሁለተኛው ደግሞ ኦፕቲክ ነርቭ ነው። እንደምታውቁት ሁለቱንም አይናችን የሚቆጣጠርልን ነው። ስለዚህ ሁለት አይናችን እዚህ ጋር ስለን ኦፕቲክ ነርቭን እንደዚህ እንገልጸዋለን ማለት ነው። ሶስተኛው ኦክሎሞተር ነርቭ ደግሞ አይናችን ለማንቀሳቀስ የሚያገለግል ነርቭ ስለሆነ ከላይ እንጽፈዋለን ሶስት ቁጥር። አራት ቁጥር ወይም አራተኛው ክራኒያል ነርቭ ላተራል ሬክተስ አይናችን እንደዚሁ ለማንቀሳቀስ የሚያገለግሉ ጡንቻዎችን ስለሚቆጣጠር አራት ቁጥር እዚህ ጋር እንስላለን። አምስተኛው ክራኒያል ነርቭ ትራይጀሚናል ነርቭ ነው። ሙሉ ፊታችን ፌስ ሴንሴሽን ሙሉ ፊታችን ስለሚቆጣጠር በዚህ መልኩ እንጽፈዋለን አምስተኛው ክራኒያል ነርቭ። ስድስተኛው እንደዚሁ አይናችን ላይ የሚያንቀሳቅስ ነው። እሱም ስድስተኛው አብዱሰነስ ነርቭ አይናችን ላይ ጡንቻ ያንቀሳቅሳል። ሰባተኛው ፌሻል ነርቭ ይባላል። ሙሉ ፊታችን ለማንቀሳቀስ የፊት ጡንቻዎችን ለማንቀሳቀስ ስለሚጠቅም ፌሻል ነርቭ ሰባተኛውን በዚህ መልኩ ሰባት ቁጥር እንጽፋለን። ስምንተኛው ሂሪንግ ኤንድ ባላንስ አይደል፣ ጆሮ ጋር እናደርገዋለን ማለት ነው። ስምንተኛው ሂሪንግ ኤንድ ባላንስ ጆሮ ጋር እናደርገዋለን። ዘጠነኛው አፋችን ላይ አይደል፣ ዘጠነኛው ግሎሶፋሪንጃል ኦራል አካባቢ ነው። ስለዚህ አፋችን ላይ ደግሞ ዘጠኝ ቁጥር እንጽፋለን ማለት ነው። አፋችን ላይ ዘጠኝ ቁጥር እንጽፋለን። ከዛ አስር ቁጥር ቬገስ ለመዋጥ ስለሆነ እዚች ጋር እንጽፋታለን። አስር ቁጥር እዚህ ጋር እንጽፋለን። 11 ትከሻ ጋር አክሰሰሪ ነርቭ ትከሻችን ለማንሳትና አንገታችን ለማዞር ስለሆነ 11 ቁጥርን ትከሻችን ጋር እንጽፋለን። የመጨረሻው 12 ምላሳችን ጋር እዚህ ጋር አፋችን ውስጥ 12 ቁጥር ደግሞ ያው ሃይፖግሎሳል ታንግ ሙቭመንት ስለሆነ በዚህ መልኩ 12ቱንም ክራኒያል ነርቮች ከአንገት በላይ እንዴት እንደሚሰሩ በዚህ መልኩ ሚሞራይዝ ማድረግ እንችላለን ማለት ነው። ስለዚህ ሲምፕሊ 12ቱ ክራኒያል ነርቮች በቀላሉ ይሄን ይመስላሉ። ስለ እያንዳንዱ ዲቴይል ብንሄድ ያው በጣም ረጅም ሰዓት ይጨርሳል። ሪጅናል አናቶሚ ላይ በምንደርስበት ሰዓት ስለ እያንዳንዱ ዲቴይል የምናይ ይሆናል። ስለ 12ቱ ክራኒያል ነርቮች ጥያቄ በዙሪያ ካላችሁ ወይም ግልጽ ያልሆነላችሁ ነገር ካለ ኮመንት ላይ አስቀምጡልኝ፣ እመልስላችኋለሁ። ስለ ክራኒያል ነርቮች ቤዚክ ኮንሰፕት እንደያዛችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ላይክ ማድረግ አትርሱ። አስተያየታችሁን ኮመንት አድርጉልኝ። ለሌሎች ተማሪዎችም ሼር አድርጉ። ሼር ኮመንት ማድረግ አትርሱ። እናንተ ላይክ ሼር ኮመንት ባደረጋችሁ ቁጥር እኔ ሞር ቪዲዮዎችን እንድሰራ ኢንስፓይር ታደርጉኛላችሁ ማለት ነው። እጅግ በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ይሆንላችሁ። አመሰግናለሁ።